እኛ አስበን የሰራነው ጥሩ ፕሮዳክሽን ለመስራት ነው። ምክንያቱም በጣም ዲቮሽን ነበር በብዛት የሚታየውና ቆንጆ ካሜራ ወርክ ለመስራት ቆንጆ ላይቲንግ ለመስራት ነውና ስቶሪ ቦርዱን በደንብ ሰርተነው ስለነበረ በአክቲንግ በመበላሸት የደገምነው ሲን አልነበረም። ኤክስፔንሲቭ የሆኑ ላይቶች አልተጠቀምንም። ራሳችን የሰራናቸው ብዙ ላይቶች አሉ። ሌሎች አንዳንድ ነገሮች በቺፕ ነገር የሰራናቸው ግን መጨረሻ ላይ ውጤታቸው ሲታይ ትልቅ ማሽን እንደተሰሩ ትልቅ ነገሮች ኤፌክት ያላቸው ብዙ ነገሮች ተጠቅመናል። ሶሪ ረበሽኩ። ካክተሮቹ ጋር እንኳን በጣም ጥሩ ኤክስፒሪየንስ ነበር። ምክንያቱም ብዙዎቹ የስቴጅ አክተሮች ነበሩ። ግን ቢሆንም ስቴጅ አክተሮች ቢሆኑ ፊልምንም መስራት እንደሚችሉ አሳይተዋል። በእናት ዶክተር እንደዚህ አይነት ነገር የሚያወራብኝ ሰው ደስ አይለኝም። ፈላጎትሽ ገባኛል። እንደኔ የሚረዳሽ ወንድ አገኛለሁ ማለት ግን ዘበት ነው። ሚሮን እኔ ካንቺ የምፈልገው አንቺን ብቻ ነው። ሌሎች ግን ያንቺን ቤተሰብ ሀብትና ስም ኮንቴክስቱን ነግራቸውና እነሱ አንደርስታንድ አድርገውት በእነሱ አባባል ይሉት ስለነበረ ጉዲፈቻ አይ ቲንክ እሱ ነው የጠቀመን ይመስለኛል። በጣም ናቹራል ያደረገውና ነገሩን እንትን ያደረገው። ሌላው ደግሞ ጀስቸርና አክሽን ትዝ ካለ አይበዛም ነበር። ለመሆኑ ምንድን ነው የምትሰሪው? ተማሪ ነሽ ወይስ ስራ ትሰሪያለሽ? ተማሪ። ተማሪ ነሽ? ቤት ነው የምትማሪ? ዩኒቨርሲቲ። ዩኒቨርሲቲ ምን ነው የምታጠኝ? ሶሲዮሎጂ። ሶ ዩ ሃቭ ዮር ሆል ፊውቸር አሄድ ኦፍ ዩ አይደለም? ሜሮን ባይ ዘ ዌይ ሌላው ነገር ያልነገርኩሽ አይዲያ አለ። ሞዲፋይ አደረግነው። ቤዚካሊ ሞዲፋይድ ከሆነ በኋላ ብዙ ሲኖች ጨመርንበት እና ከቲያትር ቶኖቶ ፊልምኛ ቨርሽን ስሜት ሰጠነው። እንግዲህ የፊልም ስሜት ከሰጠነው በኋላ ቀጥታ ፕሮዳክሽን ገባን። ፕሮዳክሽን ከገባን በኋላ ቴክኒኩ አልነበረም የከበደን። ያኔ ትዝ ካለ ሞር ያስቸገረን የነበረው ባሰብንበት ቀን ነገሮችን ለመስራት ትንሽ አንዳንድ ነገሮች አይስተካከሉም። ሰውም እንዳሁኑ ፊልም ኢንዱስትሪ እንዳሁኑ ፊልም ስለማይታወቅ ቦታዎች ለማስፈቀድ ምናምን ብዙ ጊዜ ይፈጅ ነበር። እሱ ነበር ያስቸገረን። መፍጠር የተፈለገው ስሜት እዛ ጋር ምንድን ነው? መሰረት እኮ የምትጫወታት ካራክተር ሜሮን ማለት መድኃኒት ልጠጣ አዲስ አበባ ዩኒቨርሲቲ ተማሪ ሆነች ልጅ ይሄን ያህል ለሞደርን ዌይ ኦፍ ቲንኪንግ እድል አጋጣሚው የሚፈቅድላት ልጅ ሄዳ ትራዲሽናል መድኃኒት ስትጠጣ እኮ የሚዘገንንህ አናኗራውም ጭምር ነው። እቺ ልጅ ለ ሞደርን ዌይ ኦፍ ሊቪንግ ለምንለው አይነት አክሰስ አላት። ምን ማለት አዲስ አበባ ዩኒቨርሲቲ ነው የምትማረው። ለኢቭን ከዌስተርናይዝድ ዌይ ኦፍ ቲንኪንግ ካላቸው ሰዎች ጋር ኮሚኒኬት ስታደርግ ለማሳየት ነው እዛ ጋር። እንግዲህ አንድ ራስን አንድ ነገር ልንገርህ። አንድ ገጠር ውስጥ የምትኖር ሴትዮ የባህል መድኃኒት ብትወስድና አንድ ፕሮባብሊ ከኒውዮርክ የመጣች ፈረንጅ ትራዲሽናል መድኃኒት ስትወስድ ብታይ የሚዘገንንህ ነጯ ስትወስድ ነው። ምክንያቱም በእሷ ፍሬም ኦፍ ሪፈረንስ ውስጥ ያለ ነገር አይደለም። ያንን ኮንትራስት ለመፍጠር ነው ያ የተደረገው።
እና እዛ ጋር ዲስከስ ስታረክ እንደውም ዳያሎግ ሲያወሩ አይደለም የሚያሳየው ግን የልጅቷን አውትሉክ እና ሰው ጋር መጫርን ያለበት የት ነው የምታቃቸው እነዚህ ሰዎች ዩኒቨርሲቲ አብራት ይማራሉ እንት ያረጉናቸው ወይም ደግሞ አባትየው ትሬድ ፎሪን ትሬድ ይነግዳል ከዴንማርክ ከአውስትራሊያ ከምናምን እነሱ ጋር የመጡ የንግዶቹ ልጆች ናቸው ብሎ ሰው ነው መጫር ያለበት ግን she got the right ከፈረንጆች ጋር ቁጭ ብላ ዲስከስ ስታረክ ያሳያል ይሄ ማለት ግን easily communicable ሆና communicate ስታረክ ያሳያል ሜሮን እንደዚህ አይነት አስተሳሰብ ያላት ልጅ ግን ፋይናሊ ከነበረባት ጭንቀትና ፕሬሸር አንጻር ፋይናሊ ሄዳ ባበሻ መዳኒት አቦርት ለማድረግ ስትገደድ ነው የሚያሳየው ዛሬና ይሄ ኮንትራስት ለመፍጠር በያደረኩት ነገር አንዳንድ ሁሉ ነገር clearly define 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 ማድረግ የለብህ ለሰው ኢማጂኔሽን ተተውለታል ግን ዞሮ ዞሮ ምንድነው እሷ ትንሽ ከታወይ ሲነች ስለዚህ እዛ ሲን ላይ የተወሰነ ስሜትን ፈጥሬ ነበር ለማለፍ የፈለኩት እና ልክ መፈልገው ስሜትም ተፈጥሯል ብዬ አስባለሁ ሰው እነዛ ማን ነበሩ ብሎ መጠየቅ መቻል አለበት ግን ዞሮ ዞሮ የተፈልገው ስሜት ተፈጥሯል ብዬ አስባለሁ ሀብት ንብረት ውስጥ ነው ያልኩት ነው ወይስ የሚስት ቤተሰብ ኑዛዜ ጠባቂ ጦራተኛ ነው ሀብት ንብረቱ ምንድነው ነው ያልኩት ነው ወይስ የሚስት ቤተሰብ ኑዛዜ ጠባቂ ጦራተኛ ነው ሌላ ፍቃዱ ሲቆጣቸው ሽምግልና ላይ ፍቃዱ ሲቆጣቸው ዛንተ ሲሉ ፍቄ ልክ ተቆጥቶ ምናም ብዙ ነገር ካወራ በኋላ ወዲያው ዳያሎግ ሲጠፋ ሶሪ ብሎ እንደገና መልስ ብሎ እሱም ፓርት በጣም ነው የሚስማ አረጋው ይልቅ የሚቆጨኝ የዛሃትን አየለ ይያለ ተላ ማለት ይልቅ ሁሉም ያበሳጭኝና የሚያንገበግበኝ አደራ ይዛትና እየተባልኩ ያንከረፈፈኝ ነው እንዴው አብይታብይ እንዱ ደና ስርች እዚህ ላይ ጠፋኝ ይልክ ሁሉ ያንከረፈፈኝ ነው የሚያስ ይልክ ያናደደኝ ከሁሉ ያናደደኝ አደራ እንዳትቀር ይዛትና ይያለ ያንከረፈፈኝ ነው እስከዛሬ ቃሌን ብለውጥ ይልቅ ያናደደኝ ያንገበገበኝ አደራ ይዛሃትን አንዳትቀር ይያለ ያንከረፈፈኝ እስከዛሬ ድረስ ቃሌን ብለውጥ ራስ ስቶሪው ላይ ለፈጥረ የፈለኩት ስሜት ምንድነው እኔ ስክሪን ፕሌው ላይ ለፈጥረ የፈለኩት ማን ናቸው ለዘረፋ ነው የመጡት ምን ሊያደርጉ ነው የመጡት ሚል ኤክስፔክቴሽን ይዞ ሰው ፋይናሊ ግን ለምንድን ነው የመጣችሁ ልጅ ደህና አይደለችም እንዴ አረ ሰላም ነው ደስታ ዓለም ዘን የመጣችሁ ለሽምግልና ነው የመጡት እና ያስጨንቃል ሲገቡ ምን ሊሆን ነው እና ፍቃዱም ምክንያቱም ከሱ በፊት የነበረው ሲል ላይ ምንድነው ላንጋኑ ነበር ሲመጡ እሷም አደጋ ደርሶባቸው ሊያረዷቸውም ይመጡ ነው የሚመስሉት በጠዋት እና ለብዙ ነገር ራስን አዘጋጅተ ነው የምትገባው ግን ፋይናሊ ግን ምን ሆነው ተገኙ ለሽምግልና ፈጠን ብለው የለም ደስታችን ወሰን ዘሏል